በሬቻ በዓል ላይ ለደረሰው እልቂት ኃላፊነቱ የኢህአደግ መንግስት ነው ሲል የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ከሷል። ገለልተኛ ዓለም አቀፍ አጣሪ አካል እንዲቋቋምም ጠይቋል መድረክ። የአደጋው መድረስ ምክንያት በሆኑት ባለስልጣናትና የደህንነት አካላት ላይ ህጋዊ እርምጃ በአስቸኳይ እንዲወሰድ፣ ጉዳቱ ለደረሰባቸው ቤተሰቦችም ካሳና መቋቋሚያ እንዲከፈል ጠይቋል መድረክ። ኢህአደግ የኢትዮጵያ ብሔር ብሔረሰቦችና ህዝቦችን እርስ በርስ ለማጋጨት እያደረገ ያለው ሙከራ በህዝብ የተባበረ ትግል ይከሽፋል ብሏል። በመግለጫው ውስጥ በተነሱ ጉዳዮች ላይ ከመንግስት ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። መለስካቸው አማሃ ተጨማሪ አለው። መድረክ ወቅታዊ መግለጫ ብሎ ይፋ ባደረገው ጽሑፍ መስከረም 22 ቀን 2009 ዓ.ም በኢሬቻ በዓል አከባበር ላይ የተፈጠረውን ሁኔታ በተመለከተ የኢሬቻን ስነ ስርዓት ለማክበር በቢሾፍቱ ሆራ አርሰዴ ሐይቅ በተሰበሰበው ከሚሊዮን በላይ በሆነ ህዝብ ላይ በኢህአዴግ ታጣቂዎች በተከፈተው የማሸበር እርምጃ በመቶዎች በሚቆጠሩ ወገኖቻችን የሞትና በሺዎች በሚቆጠሩ ላይ የአካል ጉዳት መድረሱ የኢህአዴግ ስርዓት ጨርሶ ቀልብ ያጣጸረ ህዝብ ስለመሆኑ ማረጋገጫ ሰጥቷል ብለዋል። ይፋ በተደረገው ጽሑፍ ላይ ተጨማሪ ማብራሪያ እንዲሰጡኝ የጠየኳቸው የመድረክ ሊቀመንበር ፕሮፌሰር በየነ ጴጥሮስ መድረክ በተፈጠረው አሰቃቂ ሁኔታ በእጅጉ ያዘነ መሆኑን ገልጸው መንግስት ለዚህ እልቂትና ጉዳት ለምን ተጠያቂ መሆን እንዳለበት ዘርዝረዋል። እንዲያውም ከሁሉ አስቀድሞ የሚሰበሰበውን ህዝብ ደህንነት በበቂ ሁኔታ ለመጠበቅ ባለመዘጋጀቱ ተበዳይ ቤተሰቦች መንግስትን በሕግ ሊጠይቁት ይገባል ብለዋል። አክለውም በስፍራው አላስፈላጊ የሆነ ንትርክ እንዲነሳ ምክንያት የሆኑ ድርጊቶችንም የፈጸመው መንግስት እንደሆነ፣ መሄጃ መላወሻ በሌለው ህዝብ ላይ አስለቃሽ ጭስ የተኮሰው መንግስት ነው፣ ስለዚህም ኃላፊነቱና ተጠያቂነቱ የሚያርፈው በመንግስት ትከሻ ላይ ነው ብለዋል። ጉዳዩን በተረጋጋ ስሜት ተንትነን ስናየው በአንድም አይደለም በሁለትም በሶስትም ከዛ በላይ በሆኑ ምክንያቶች መንግስት ነው ኃላፊነትን የሚወስደው። ህዝቡማ ተማምኖ በነጻነት ህግና ስርዓት አለ ምናምን ብሎ ተማምኖ ነው ሚሊዮን ህዝብ አንድ ቦታ የሚሰበሰበው። እዚህ ውስጥ ጠላት አለ እኔን ረግጦም ገለኝ የሚል ቢሆን ኖሮ አይመጣም። ስለሆነም በዚህ በኢሬቻ በዓል ላይ የተከሰተውን ሁኔታ ገለልተኛ ዓለም አቀፍ አካል ተቋቁሞ እንዲያጣራ፣ እንዲሁም ለአደጋው መድረስ ምክንያት በሆኑት ባለስልጣናትና የደህንነት አካላት ላይ ህጋዊ እርምጃ በአስቸኳይ እንዲወሰድ፣ ጉዳት የደረሰባቸው ቤተሰቦችም ካሳና ማቋቋሚያ እንዲከፍል በአጽንኦት እንጠይቃለን ብሏል መግለጫው። ይህ የመድረክ መግለጫ ሌላ ትኩረቱ ኢህአዴግ የኢትዮጵያን ብሔር ብሔረሰቦች እርስ በርሳቸው ለማጋጨት እያደረገ ነው ያለውን ጥረት ነው። በመድረክ መግለጫ አባባል ይህን የኢህአዴግ የህዝብ ከህዝብ ማጋጨት ስልት በኢትዮጵያ ህዝብ ይከሽፋል የሚል ነው። እንደ ምሳሌም ከጥቂት ሳምንታት በፊት በጉራጌ በሀዲያና በከንባታ ጠንባሮ ዞኖች የሚኖረው ህዝብ በኦሮሚያና በአማራ ክልል የሚካሄደውን ህዝባዊ የተቃውሞ እንቅስቃሴ እንዲያወግዝ በካድሬዎቹ የተጠራው ስብሰባ በተሰብሳቢው ህዝብ ከፍተኛ ተቃውሞ ገጥሞት ሳይሳካ ቀርተዋል በማለት መግለጫው ያስረዳል። ፕሮፌሰር በየነ ጴጥሮስ ተመሳሳይ ሙከራ በዋሳ ከተማ እንደተደረገና እንዳልተሳካ አስታውሰው ይህ ሙከራ በሶማሌ ክልል የተሳካ ቢመስልም የሶማሌ ክልልን ህዝብ የሚወክል አይደለም ብለዋል። የመግለጫውን ዓላማ ግን በዚህ ረገድ ግልጽ አድርገዋል። ጉዳዩ ዝም ብሎ አንድ ቦታ ብቻ ሳይሆን በመላው ኢትዮጵያ ኢህአዴግ እነዚህ በቁጥር ብዙ ነው የሚሉት የኦሮሚያ ክልልና የአማራ ክልል ህዝቦች እንደው የበላይነት ለመያዝ ያስነሱት ጥያቄ እንጂ በእውነቱ ህዝባዊና ተገቢ ጥያቄ አይደለም ብሎ የቀረው ህዝብ እንድነሳ ለማድረግ እንግዲህ ህዝብን ከህዝብ ማጋጨት ማለት ትልቅ ነውረኛ የሆነ እርምጃ ሲሸጋገሩ ስናይ ይሄንን ነቅተንባቸዋል፣ ከዚህ ተመለሱ ለማለት ነው የዚህ መግለጫ ዋና ዓላማ። ፕሮፌሰር በየነ ጴጥሮስ በአሁኑ ወቅት ሀገሪቱ እጅግ አስቸጋሪ ሁኔታ ላይ እንዳለች ገልጸው ከዚህ አጣብቂኝ ለመውጣት በስልጣን ላይ ያለው መንግስት የመተማመኛ ድምፅ ማግኘት እንዳለበት፣ ባለፈው ዓመት 100-100 በሆነ ድምፅ አሸንፊያለሁ የሚለው ሐሰት እንደሆነ፣ ከዚያ ወዲህ የሚቃወመው የኢትዮጵያ ህዝብ በቂ ማስረጃ እንደሆነና ይህን ምርጫ ለማካሄድም ከሀቀኛ ተቃዋሚዎች ጋር ድርድርና ውይይት ማድረግ እንዳለበት አስረድተዋል። ለሀገሪቱ ሰላም የሚያስገኘውም ይህ እርምጃ ነው ብለዋል። ከመንግስት በኩል በዚህ መግለጫ ላይ ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ጥረታችን ይቀጥላል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።